ሰላም ጤና ይስጥልኝ ውድና የተከበራችሁ የቅኔ ሚዲያ ዩቲዩብ ቻናል ቤተሰቦች፣ ዛሬ እንደገና ለእናንተ እጅግ ጠቃሚ በሆነ መረጃ ተመልሰናል ማለት ነው። ለቅኔ ሚዲያ አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመንካት የዩቲዩብ ቻናላችን ቤተሰብ መሆን ትችላላችሁ። በየጊዜው የሚለቀቁ እጅግ እጅግ ጠቃሚ መረጃዎች ሲለቀቁ ቶሎ እንድታገኙ ይረዳችኋል ማለት ነው። ቪዲዮውን ሲጀምሩት ላይክ አድርጉት፣ ለሌሎችም እንዲደርስ ሼር በማድረግ ለወዳጅ ዘመዶቻችሁ እንዲደርስ ማድረግ ትችላላችሁ። ዛሬ በብዙ ሰው ዘንድ እጅግ በጣም ትልቅ ችግር የሆነውና ብዙ አሉታዊ ተጽዕኖዎችን የሚያደርስብን የአፍ ጠረንን እንዴት በቤት ውስጥ መከላከል እንችላለን የምንለውን ማየት እንችላለን ማለት ነው። ለመጥፎ የአፍ ጠረን በቤታችን ውስጥ ብቻ የምንሰራቸውን ምርጥ ምርጥ መላዎችን ዝርዝር አድርገን ለእናንተ ይጠቅማሉ የሚለውን ለየት አድርገን አሰባስበን ይዘን መጥተናል ማለት ነው። ቪዲዮን ላይክ በማድረግ ጀምሩት። ብዙ ሰዎች ሰላምን ሲነሳና በዕለት ተዕለት ኑሯቸው ላይ ጉልህ ተጽዕኖ ሲያሳድር ስለሚታወለው መጥፎ የአፍ ጠረን ችግር ይህንን ለእናንተ ለማካፈል ወደናል። በተለምዶ መጥፎ የአፍ ጠረን የምንለው በሽታ ሃሊቶሲን በመባል ይታወቃል። በሰዎች መሃል መሸማቀቅ የሚያስከትል ሲሆን በራስ መተማመናችን ላይ ጉዳት አለው። መጥፎ ሽታ ብዙ መንስኤዎች አሉት። ጠረን ያላቸው ምግቦችን መመገብ፣ ማጨስ፣ የአፍ መድረቅ፣ የድድ በሽታ፣ የሳይነስ በሽታ እና ሌሎችም በሽታ አፍ ውስጥ ጠረን ሊያመጣ ይችላሉ። ዋናው የመጥፎ የአፍ ጠረን መነሻ አፋችን ጀርባ ወይም በጥርሳችን መሃል ላይ የሚገኙ የባክቴሪያ ክምችቶች ናቸው። ሽታን ለመከላከል የአፍ ጤንነትን ለመጠበቅ ጥርስን በየጊዜው መቦረሽ እጅግ በጣም አስፈላጊ ነው። በቀን ውስጥ በቂ ውሃ መጠጣት ሌላኛው መፍትሄ ሲሆን ምግብ ከተመገቡ በኋላ ወዲያውኑ አፋችንን መጉመጥመጥ፣ ጥርሳችን መሃል ያሉ ምግቦችን ማስወገድ ይኖርብናል። ሌሎች ለአፍ ጠረን ልናውላቸው የምንችል በቤት ውስጥ የምናገኛቸውን መንገዶች ዘርዘር አድርገን የምናይ ይሆናል። የመጀመሪያው ቀረፋ ነው። ቀረፋ በውስጡ ሲናሚክ አሊዲያን አሲድ የያዘ ሲሆን ይህ ዘይት መጥፎ ሽታን ከመሸፈን አልፎ አፋችን ውስጥ ያለውን የባክቴሪያ መጠን በመቀነስ ይታወቃል። መጥፎ የአፍ ጠረንን ለመቀነስ እንደሚከተሉት ማድረግ እንችላለን። አንድ የሻይ ማንኪያ ቀረፋ ዱቄት አንድ ብርጭቆ ውሃ ውስጥ አድርገን ያፍሉ። ውሃውን አጥልለው ይጉመጥመጡበት። ሁለተኛ፣ ፓፕሲሊን ቅጠል። ፓፕሲሊን በውስጡ ያለውን ካሎፊኒያን መጠን የአፍ ሽታን ለመቀነስ ይረዳናል። ፓፕሲሊን ቅጠል ውስጥ ነክረነው ማላመጥ እንደ ሌላኛው አማራጭ ይወሰዳል። ፈጭተነውም ውሃውን መጉመጥመጥ እንችላለን። ሶስተኛ፣ የሎሚ ጭማቂ። የሎሚ አሲዳይዝ ይዘት ስላለው ጥርሶ ውስጥ ያለውን ባክቴሪያ እድገት እንዲገታ ይረዳናል። የሎሚ ሽታም አሪፍ ስለሆነ የአፍ ጠረናችንን ለመደበቅ ይረዳናል። አንድ የሻይ ማንኪያ የሎሚ ጭማቂ ውሃ ውስጥ በመጨመር አሟምተው ይጉመጥመጡት። ጨውም መጨመር ትልቅ ጥቅም አለው። ይህ መፍትሄ የአፍ ድርቀትን በመቀነስ በአፍ ላይ የሚመጡትን ሽታዎች ለመከላከል ይረዳል። በጥርሳችን ውስጥ ያሉ ባክቴሪያዎችም እንዲሞቱና እድገት እንዳይጨምሩ ያደርጋል። ፖፕ ኦይል አሲድ ወይም ቪያግሬን፣ ይህ አቸቶ የፒኤች መጠንን ስላለው ለመጥፎ የአፍ ጠረን መፍትሄ እንዲሆን ያደርጋል። ከሁለት አንዱ መፍትሄዎችን መሞከር ይቻላል። አንደኛ፣ አንድ ሻይ ማንኪያ ፖፕ ኦይል ከአንድ ብርጭቆ ውሃ ጋር አቀላቅለን ከምግብ በፊት ይጠጡ። አቸቶ ጨጓራን ለመፍጨት ያግዛል። አቸቶ ከውሃ ጋር ቀላቅለው መጉመጥመጥም ትልቅ ጥቅም አለው። አራተኛ፣ የመጋገሪያ የዳቦ እርሾ። የመጋገሪያ እርሾ መጥፎ ሽታን ለማስወገድ ይታወቃል። መጥፎ ጠረን የሚያስከትለውን አሲዶች ስላለው ባክቴሪያዎችን ሙሉ ለሙሉ ይገላል፣ እንዲሁም እድገታቸው እንዳይጨምር ይረዳናል። ግማሽ ሻይ ማንኪያ እርሾ አንድ ብርጭቆ ውሃ ውስጥ ቀላቅለን በአንድ ቀን አንዴ ይጉመጥመጡት። ጥርሶን በአቸቶ ካረጉ በኋላ በእርሾ መጉመጥመጡም ትልቅ ጥቅም አለው። ሻይ፣ ኖርማል የሆነውን የቅጠል ሻይ የአፍ ጠረንን ለመከላከል ይጠቅመናል። አረንጓዴ ሻይ ውስጥ ያለው አንቲሶክቲት ፓልሚያን ባክቴሪያ በአፋችን ውስጥ እንዳያድግ ይከላከልልናል።
ዛሬ አዘጋጅላችሁ የመጣሁት እጅግ በጣም በብዙ ሰዎች ዘንድ ሐሳብና ጭንቀትን የሚፈጥረውን የአፍሽታን እንዴት መከላከል እንደምችሉ ነበር። ከዚህ ቻናል ወይም ከዚህ ቪዲዮ ብዙ ቀጥ እንዳገኛችሁ አልጠራጠርም። ቪዲዮውን ላይክ አድርጉት፣ ለወዳጅ ዘመዶቻችሁ እንዲደርስ ደግሞ ሼር በማድረግ መተባበር ይችላልላችሁ። ጥያቄ አስተያየት ካላችሁ ደግሞ ኮሜንት ላይ መጻፍ ይችላልላችሁ። በቀጣይ እስከምንገናኝ ቀኔ ሚዲያ ነበርኩ። ሰላም ሁኑ። ቻው ቻው።